ጠቅላይ ሚኒስትር አብይ አህመድ በመሬት ናዳ 257 ዜጎች የሞቱበትን የጎፋ ዞን ኬንቾ ሻቻ ጎዝዲ ቀበሌን በአካል በመገኘት ተመለከቱ ጠቅላይ ሚኒስትሩ ወደ ቦታው የተጓዙት አደጋው በደረሰ በስድስተኛው ቀን ነው በደቡብ ኢትዮጵያ ክልል ኬንቾ ሻቻ ጎዝዲ ቀበሌ ሰኞ ሀምሌ 152016 በደረሰው ድንገተኛ የመሬት መንሸራተት አደጋ ህይወታቸውን ካጡ ሰዎች መካከል አስክሬናቸው የተገኙ ሰዎች ቁጥር 226 መሆኑን የደቡብ ኢትዮጵያ ክልል መንግስት ኮሚኒኬሽን ኮሚኒኬሽን ቢሮ ትላንት ምሽት አስታውቋል የአስክሬን ፍለገው ተጠናክሮ መቀጠሉን ገልጿል የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ጽፈት ቤት በበኩሉ የሟቾች ቁጥር ወደ 257 ማሻቀቡንና አጠቃላይ የአደጋ ሰለባዎች ቁጥር 500 ሊደርስ እንደሚችል ከትላንት በስቲያ ባወጣው ሪፖርት አመልክቷል ጽፈት ቤቱ ለተጨማሪ የመሬት መንሸራተት አደጋ በከፍተኛ ሁኔታ ሊጋለጡ የሚችሉ 15515 ነዋሪዎች በአፋጣኝ ከአካባቢው እንዲለቁ ሊደረግ እንደሚገባም በሪፖርቱ አሳስቧል

የደቡብ ኢትዮጵያ ክልል መንግስት ኮሚኒኬሽን ቢሮ ትላንት ባወጣው መረጃ ግን ከተመሳሳይ የመሬት ናዳ ስጋት ለመታደግ በዘላቂነት መስፈርና መቋቋም የሚገባቸው የአካባቢው ነዋሪዎች ቁጥር 6 ድ ገደማ እንደሆነ ጠቅሷል ባደገው የተፈናቀሉ ነዋሪዎች ከ500 በላይ እንደሆኑም አመልክቷል ባደገው ህይወታቸውን ያጡ ቤተሰቦችን ያጽናኑት ጠቅላይ ሚኒስትር አብይ በጉዳቱ የተሰማቸውን ጥልቅ ሀዘን ገልጸዋል ተብሏል ከጠቅላይ ሚኒስትር አብይ ጋር ወደ ስፍረው ከተጓዙት ውስጥ ባለቤታቸው ዝናሽ ታያቸው የ የቀድሞ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ና የቀድሞ የህዝብ ተወካዮች ምክር ቤት አፈ ጉባኤ አቶ አባዱላ ገመዳ ይገኙበታል የህዝብ ተወካዮች ምክር ቤት በጎፋው የመሬት መንሸራተት አደጋ የሞቱት ዜጎችን ለማሰብ ከዛሬ ቅዳሜ ሀምሌ 20 ጀምሮ ያሉ ተከታታይ ሶስት ቀናት ብሔራዊ የሀዘን ቀን እንዲሆኑ በትናንትነ ለት ማወጁ ይታወሳል በእነዚህ ሀዘን ቀናት የኢትዮጵያ ብሔራዊ ሰንደቅ ዓላማ በሁሉም የአገሪቱ ግዛቶች በኢትዮጵያ ኤምባሲዎችና ቆንጽላ ጽፈት ቤቶች እንዲሁም በኢትዮጵያ መርከቦች ላይ ዝቅ ብሎ ይውለበል